ገብሬ ወንዝ ውስጥ እየዋኘ ሳለ የተለያዩ የእንስሳ አይነቶችን አየ። 59 አሳዎች ነበሩ። ግን የአሳዎቹ ብዛት ከእንቁራሪቶቹ ብዛት በ28 ያንሳል። ታዲያ ስንት እንቁራሪቶች ነበሩ ብሎ ይጠይቀናል። ስለዚህ አሁን የሚበዛው የቱ ነው? የእንቁራሪቶቹ ብዛት ነው ወይስ የአሳዎቹ ብዛት? እንግዲህ የአሳዎቹ ብዛት በ28 ስለሚያንስ የእንቁራሪቶቹ ብዛት ይበልጣል ማለት ነው አይደለ? ስለዚህ ስንት እንቁራሪቶች ነበሩ ለሚለው ጥያቄ አንደኛ ማወቅ ያለብን ነገር ምንድን ነው? የእንቁራሪቶቹ ብዛት ከ59 እንደሚበልጥ ነው። ስለዚህ አሁን የአሳዎቹ ቁጥር ያንሳል ብለናል ከእንቁራሪቶቹ ቁጥር ይልቅ። ስለዚህ የአሳዎቹ ቁጥር እኩል ይሆናል የእንቁራሪቶቹ ቁጥር ወይም የእንቁራሪቶቹ ብዛት ሲቀነስ 28። ስለዚህ የአሳዎቹ ቁጥር 59 ነው ተብለናል አይደለ? ስለዚህ የአሳዎቹ ቁጥር ስንት እንደሆነ እናውቃለን። እናም ደግሞ ከእንቁራሪቶቹ ቁጥር ይልቅ በ28 እንደሚቀንስ እናውቃለን። ስለዚህ 59 የአሳዎቹ ቁጥር ማለት ነው ወይም የአሳዎቹ ብዛት እኩል ይሆናል የእንቁራሪቶቹ ብዛት ሲቀነስ 28። አሁን ይሄ ጥያቄ ያው ይሄንን ጥያቄ በቀላሉ ለመመለስ ነው የምንሞክረው። ስለዚህ አሁን ይሄ ማለት ምን ማለት ነው? 59 ሲደመር 28 የማንን ብዛት ነው የሚሰጠን? የእንቁራሪቶቹን ብዛት ይሰጠናል ማለት ነው። ምክንያቱም የአሳዎቹ ቁጥር በ28 ካነሰ የእንቁራሪቶቹ ቁጥር ደግሞ ከአሳዎቹ ብዛት በ28 መብለጥ አለበት ማለት ነው። ስለዚህ 59 የአሳዎቹ ብዛት ነው ሲደመር 28 የእንቁራሪቶቹን ብዛት ይሰጠናል ማለት ነው። ስለዚህ 59 ሲቀነስ ይቅርታ ሲደመር 28 ብናደርግ 59 ሲደመር 28 ብናደርግ የእንቁራሪቶቹን ቁጥር እናገኛለን። 9 ሲደመር 8 ስንት ነው? እዚ 17 አይደለ? ከዛ 7ን እዚህ ጋር አስቀምጠን አንድ አለኝ አንድ 10 አለኝ ማለት ነው። ስለዚህ 10ዎቹ ጋር አደርጋታለሁ እቺን አንድ። ስለዚህ 1 ሲደመር 5 ሲደመር 2 ስንት ይመጣል ማለት ነው? 1 ሲደመር 5 6 6 ሲደመር 2 8። ስለዚህ የእንቁራሪቶቹ ብዛት 87 ሆነ ማለት ነው አይደል? የእንቁራሪቶቹ ብዛት ይሄ ብዛት 87 ነው ማለት ነው።